የመስቀል ስር ሐዘንተኛ የመስቀል ስር ጽጌ የደም ላብ ጠብታ በቆሰለ ልቧ ከሚወድቀው እኩል የምትንገላታ በ30 ዲናር ልጅ የተነጠቀች ፍርድ የጎደለባት ለአደባባይ ስቅለት ሙሾ እያወረደች እንባ ደረቀባት። ከሄሮድስ ሰይፍ ስር እንዳትገባ ብዬ ከዚያ ስደት ጋራ የተደባበቅኩኝ በጲላጦስ ፍርጃ እንዴት በክፉ ቀን ባንተ ተቀደምኩኝ። 33 ዓመት በስስት እያየው ከጉያ ያኑሬ በእናት ልቤ ደጃፍ እንዴት በነፍሴ ላይ ሰይፍ ያልፋል ዛሬ። አይደልና ላጣ በግፍ አደባባይ ሐቅህን ሊነጥቁኝ አይተሃል ነበር ወይ 3 ቀን ብትጠፋ እኒያ ውብ አይኖችህ እንደሚናፍቁኝ። እሹሩሩ ብዬ ከትንፋሼ ጋራ ልቤን እያሞቅኩህ ሳልጨርሰው ፍቅሬን አንተን ምን ነጠቀው መች ነው የጠገብኩ። አይተውህም ብዬ ያመንኳቸው ሁሉ ከዙሪያ ሳጣቸው ሰው እንደሌለው ሰው ልጄን ሲሸሹብኝ እንደምን ልርሳቸው። እንዴት ይቻለኛል ያላባት ወልጄ የእግርህን እንቅፋት ስመታ የኖርኩኝ ዛሬ በፊትህ ላይ ደምህን እያየው ምኑን ተጽናንቼ ምኑን ጠነከርኩኝ። እንደ ደንዳና ሴት በአንድ ልጇ ስቃይ እንደማትረታ አቅሜን የት ልፍጠረው እንባህን እያየው በምን ቃል ልበርታ። ፍቃድህ ነው ብዬ እንዳልረጋጋ የግርፋትህ ድምፅ ያቃጭልብኛል። አምላክነትህን አስቤ ስጽናና ወደ ልጅነትህ ትዝታ ይስበኛል። ወየው ልጄን ተሰባበርኩብህ በምን ክፉ ቀን ነው የተቀደምኩብህ። እያለች ደረት ምትደቃ እንባዋ ከመሟጠጡ ለቅሶዋ ልቧን ያነቃት አንጀቷን ያንገበገበው የነፍሷ ጽኑ ስንጥቃት እንባዋ እንደ ጎርፍ ውሃ መውረጃ ምድር የጠበበው መድማቱ የልቧን ጥላ አንጀቷን የለበለበው ስስጎኑን በወጉት መጠን ስጋዋን ሲሰረስራት ደህና ነኝ አታልቅሺ ሊል በምን ቃል ጨክኖ ይጥራት። የስደት ዘመን ሽሽቷ ክብር አክሊል ቅድስናዋ አንድ ልጅ መኩሪያ ሞገሷ ለማርያም በህትምናዋ ከቅፏ ሾልኮ ቢወጣ ቅንችሎት ያልዳኘው ክሷን ለከሳሽ እያስነበበች የሞተ ፍትህ ፍለጋ ከማን ቤት ትለምናለች። መች ምርጫ መንገድ ተሰጣት እያየች ከማልቀስ በቀር ምን ይሆን ቀሪ ዘመኗ ሐዘኗ ከልቧ ሲቀር። አቃተው እንባዋን ማየት ማልቀሷ አንገበገበው እናቱ ደረት ስትደቃ ምን ይሆን የሚታሰበው። 2 ሞት 2 መከራ አንድ ልጅ ከእናቱ ጋራ ለማርያም በምን እድሏ ሐዘኗ ጥግጋት ኖሮት ትዝታ ባይቀሰቅሳት እንደ እናት የልጇ ጠረን ምን አለ ሆድ ባያስብሳት። ስቃዩ የመቻል አቅሟን ትግስቷን ባይፈታተነው የሐዘን እርሟን አውጥታ መች ይሆን የምትድነው። ዝም ያለች የመስቀል ተክል ከእግሩ ስር ተደፍታ ያለች ብቸኛ ልጇን ሸኝታ በምን ቃል ትበረታለች። ያውም ልጅ ሲጎተት አይተው አንስተው ካላባበሉት ሰው ሻጮችና ይሁዳ ህመሙን ስንት ነው ሚሉት። ዋይታዋ እንዲቆርጥላት ስስ ልቧ እንዳይሰበር ለድንግል ሐዘኗን መርሻ ስንት እንባ ይበቃት ነበር።
ወዳጅ ነው ባለችው ሁሉ ስታምነው በሚታመናት የሕዝቡ የስቀሉት ቃል ለማርያም ስንት ጥፊ ናት። የድንግል መሪር ትካዜ መጽናናት የማይመጥነው የልጅ ሞት በአደባባይ ላይ ለአንድ እናት ስንት መስቀል ነው። ለክፉ ቀን ሸጥኩህ የምስኪን ባለዕዳ ንጹሕ ደም ነጋዴ በ30 ዲናር እሾህ የበዛበት ታጥፏል አካሄዴ። አስሬ እንድፈታ ከወንድሞቼ እኩል በሰጠኸኝ ስልጣን የመመረጥ ዋጋን በሹሩሩ ቃላት ምነጠቅ በሰይጣን። ምን ነክቶት ነው ውስጤን የማያረማምድ የተደናበረ ስሜት ያቻኮለኝ? ገንዘብ ልቤን ነጥቆ ከምስኪናን እኩል ለምን አባበለኝ? ለምን ሳትኩ መንገዴን ለክህደት የሚሮጥ እያው አካሄዴን? የምሰብከው ወንጌል እኔን ሳይለውጠኝ ልቤን አቀዝቅዞ ስንት ነፍስ ዳነበት የኃጢአት ቀጠሮን ከቅዱ ሰርዞ። ይብላኝ እንጂ ለኔ አሳልፌ ልሰጥ ለምቀጣጠረው ሊስምህ የመጣ ከንፈሬ ሀፍረቱ ጉንጭህ አከበረው። የተከዳህ አንተ ጀርባ የተሰጠህ ባመንከው ትከሻ በገመድ አጥብቄ ነፍሴን ብተውል ጥፋቴን መካሻ። መች ይስተካከላል ባበላ እጅ ላይ ቁማር መደራደር? መች ይቀላል ውሉ አንደበት ለሰጠ ቃል እንደመናገር? ይሄ ስንኩል እግሬን ሕይወትን ፍለጋ አብሮህ በመንገዱ የተንከራተተ ምን ይዘህ ጠበቅከው ከጸሐፍቶች ተርታ ሲመጣ ወዳንተ? የተፈታተኑኝ የዓይኖችህ ስር እንባን እንደምን ለያቸው? ያስታውቃል መልኩ ፍቅር አስቀይሞ ሆድ እንዳስባሳቸው። በጦር ከናፍሬ ከጨለማው ሸንጎ የምጠቋቆምህ የሚያስደነብረኝ ዝምታህ ነው ጭንቄ ለቅሶዬ ነው ስምህ። እግሬን ምን ላድርገው ባንተ ለመቆመር የተፋጠነብኝ? ለጸጸቴ ልኩ ሕይወቴን ሰዋሁት ማልቀስ አነሰብኝ። 30 ለምኔ የ3 ዓመት ፍቅሬን ዲናር የሰረዘው ክፋት ምን በደልኩት ከሁሉ ለይቶ የኔን ልብ የያዘው? በሽፍን ስሜቴ ገንዘብና ጌታ ደርሶ የሚምታታብኝ የምን ቀን እድል ነው የአይሁድ ማባበል ልቤን የሸጠብኝ? የስም ሐዋርያ የስም ደቀ መዝሙር የስም ብቻ አገልጋይ አብሮ የሚያኗኑር ባለ ጥቁር ተኩላ የበግ መሪ ሸንጋይ። እኔ ያንተ ችኩል የታመነ ፍቅር አደራ ልትሰጠኝ ከሁሉ ለይተህ ከጎበዞች እኩል ለራስህ ስትመርጠኝ መክዳቴን እያሰብክ መስቀል ትዝ እያለህ መውደድ ያልጠፋብህ ያልተለዋወጠ ፍቅር ማያልቅበት ይገርመኛል ልብህ። የኔ ቸር መምህር የኔ ሆደ ሰፊ የኔ ባለ ምህረት እንዴት ነው ይቅርታ እየተበደሉ ችሎ ዝም ማለት? ያንተ ሰው ይሁዳ ከጠላት አብሬ ስሜ ያሻሻጥኩህ አንተን በርጥብ መሬት በመቃብር ስፍራ ጨክኝ ያስለወጥኩህ በደምህ ጠብታ ተደራድሬበት የጣልኩት ዲናሬ በምድረ በዳ ላይ ከገመድ ስቅለት ጋር አገናኘኝ ዛሬ። ማረኝ አትማረኝ የተደናበረ ውሸት ነው ጸሎቴ። በሳምኩ ቅጽበታት በነፍሴ ሞቻለሁ አይሞት ሁለቴ። ገንዘብ አሳዳጁ የምትወደው ልጅ ምድር የረገመው ሊገላገል ብሎ የተማመነበት ነፍሱን መላከ ሞት አልቀበላለው። እኔ ያንተ ይሁዳ በ3 ዓመት ፍቅር እንደምን ውለሃል ብዬ ያታለልኩ ከሐዋርያት መካከል ለሕይወት ገዝተኸኝ ለክፉ ቀን ሸጥኩ። ያንድ ቀን ሐኪሜ በፋሲካ በዓል መጠመቂያው ደጃፍ ከመሸጋገሪያው በር ስር ያየኸኝ ከህሙማን መሃል
እንዴት ባለ ፍቅር ለይተህ ፈወስከኝ። አቅም ሆኑኝ እንጂ ደጋግፈው ያኖሩኝ አልጋና ትራሴ። ከቁስለቴ ጓዳ እስክትገባ ድረስ አልቆምኩም በራሴ። ሰው የለኝምና ወደ መጠመቂያው ወስዶ የሚመልሰኝ፣ መዳን እንደምሻ በጠየቅከኝ ቅጽበት ብቸኛ መሆኔ ብሶቴ ታወሰኝ። አይደልና ዘመድ በስጋና በደም የምዘማመደው፣ ሰው የለኝም ነበር መኖሬና ሞቴ ስለኔ የሚገደው። እኔ ወገን አልባ አይዞህ ባይ እንባባሽ ወዳጅ ያልተቸረኝ፣ ከፊቴ ስትቆም ምንፋኖስ አቅርቤ እንደምቀበልህ ልጅህን ቸገረኝ። የመንደር ላይ ቤቴን ሳትንቃው ብትገባ አንተን ኃያል ጌታ የምቀበልበት፣ ጉልበት አቅም የለኝም ዘይት ውሃ ይዤ እግርህን ማጥብበት። አንተ ታምረኛ የተሸከመህን ተሸከም ስትለኝ ቀና ብያየሁህ፣ ፈውስን ስትሰራ በእጅህ አልዳሰስከኝ ወይ በእጅ አልነካሁህ። ከጉስቋላ አልጋዬ ያመጣጥህ ነገር ዛሬም ይደንቀኛል። ከትራሴ አንስቶ ያቀናኝ ጥያቄህ ያቃጭልብኛል። ትህትና ልክህ ያጠያየቅ ለዛ ፍቅር የሚናገር፣ ምላሼ ብሶቱ የሚያስቀባጥረኝ ከፊቴ ብትቆም ነው የምደነጋገር። የዓመታት ስቃይን የስራት ፍታቴን እያስመረመርከኝ፣ በምን ጉልበቴ ነው ከወደቅኩበት ላይ መዳን የሸለምከኝ። ከጸና ደዌ የተላቀቅኩብህ የ30 ዓመታት ያንድ ቀን ሐኪሜ፣ ከደቀቀች ተስፋ መኖር ያስጀመርከኝ መጻጉ ነው ስሜ። ችኩሉ ታካሚህ ሞቱን ተቀብለህ ሕይወት የሰጠኸው፣ በሥጋው ፈውሰህ ነፍሱ ላይ ያጣኸው። ክህደት፣ ስድብ፣ ቁጣ ከጠላት ጋር ማበር ምላሽ ለውለታህ፣ ታምነህ ለኖርክለት መዳን ስትቸረው በጥፊ ለመታህ። ውለታ ቢስ ልጅህ ለ30 ዓመታት እዥ የሚያስነባውን ደዌ እንደሚረሳ ታውቅ ነበር አንተ ካጎነበሰበት ካልጋ ላይ ሲነሳ። ካፈር ትቢያ አጥርተህ ባቆምከው ትከሻ ለምገዳደርህ፣ እስከ ምን ድረስ ነው አብሮኝ የሚዘልቀው መንገደኛ ፍቅርህ? ከአይሁድ ሸንጎ ስር ሐቅን ለመቀማት ቆሜ የዳኘሁት፣ በምን ዕድሌ ነው ከመድህኔ ፊት ላይ እጄን ያገኘሁት? የሰንበት ሐኪሜ ብለህ የጠየቅከኝ ልትድን ትወዳለህ። እንዴት ቀና ልበል ያለፈ ታሪኬን ታስታውሰኛለህ? የእጄ ምልክት ፊትህ ላይ ያየኸው ውለታ ምላሼን እንዴት አገኘኸው? ለጥፋቴ ስራት ለነውሬ መካሻ በየትኛው አቅሜ እለምንሃለው? መዳን በነፍስ እንጂ አልጋ በመሸከም እንዳልሆነ አይቻለው። ይልኝታ የራቀሽ ትዕቢተኛ እጄ ምን አለ ብታርፊ? በምን ጉልበትሽ ነው ከፈዋሽሽ ጋራ የምትገፋፊ? ያንድ ቀን ስሜቴ በአይሁድ ጫጫታ ዋሽተህ ያስመከትከኝ፣ የማልወጣውን የሕይወት ፈተና ስለምን ፈተንከኝ? በተዘጋ ቤቴ በተውኳት ተስፋዬ ዘልቀህ የገባኸው፣ ላዳነኝ ምሕረትህ ምላሽ አሰጣጤን እንደምን አየኸው? ግን አንተ ቂም አልባ አሁንም በፍቅር በሚያባቡ ዓይኖችህ ሳስተህ ታየኛለህ። በእጆችህ መዳኔን እንደ ዘነጋሁት ደግነህ ጥፌን ትረሳልኛለህ። እስክከዳህ ተውከኝ ወገንህ መሆኔን ንግግሬ ለዛው እያስጠረጠረኝ፣ እምነት ያለቀበት ልቤ ፍርሃቱ ቃሌን አስቀየረኝ። ትላንትና ማታ እወድህ ነበረ ከጉያህ እያለው፣ ዛሬ ወደ አመሻሽ
አንተን ለሳትቼ እሳት ስር ተገኘው። ችኩል አንደበቴ በጸጸት የሚያምስ ፍም ቃል ከሚናገር ምነው በቻልኩበት እንደ ባህር መንገድ ጥያቄን መሻገር። እኔ ያንተ ጴጥሮስ ከሰፊ ባህር ላይ የተመለከትከኝ ለምን በሐሙስ ቀን ያውም ለአንዲት ገረድ እስክከዳህ ተውከኝ? መክዳቴ ሐረጉ ካንተ የተማርኩት የተትረፈረፈ ፍቅር አልቆኝ አይደለም። እምነት ከቃሌ እንጂ ከተግባሬ ጋር አልተመሳሰለም። ትላንት አገልጋይህ ደቀ መዝሙር ሳለው ከቃሌ ጠብታ የወጣ ቃልህን ዞር ብዬ ሳየው የተንጠባጠበ ጽናቴ መጉደሉ ልቤን አደኸየው። ፈራው መስቀል ሾሁን ልቤን አሰነፈው ጦርና ሰገባ። መቼ ያስተማምናል የጭንቅ ቀን ምላስ የፈሪ ሰው እንባ። ፈራው ምኑን ለያዝ አሻግሬ ሳይህ ዓይንህ ይታዘባል። ባላውቀውም ፊደል አንተን መለያየት ፍቅር ነው ያባባል። ሰው አማኙ ውስጥህ አንደበቴን ቀድሞ ሳይጠራጠረኝ ለካስ አምኖበታል። ለሚያልፍ መከራ ግን ልፍስፍስ ጥያቄ ልቤን ፈትኖታል። የዚያ ዶሮ ጩኸት ከእንቅልፌ እያነቃ እያቃጨለብኝ 3 ቃል እያሰብኩ ማልቀስ አለቀብኝ። ዝምታህ ጸጸት ነው ልብ ይሰረስራል ባይነህ አትናገር። ካጥሩ አሻግሬ ፊትህን ሳየው ነው የምደነጋገር። የምትይውን ሰው አላውቀውም የሚል ቃል እያሳመመ እያብሰለሰለኝ እንባ ማይመልሰው የተደራረበ ጸጸት አቃጠለኝ። ለካስ ቀላል አይደል የሚያውቁትን እውነት ክዶ መገላገል። እግር ሸሽቶ ቢያመልጥ በጸጸት እሳት ስር ልብ ነው የሚገል። ንዑድ አዳፋዬ የዘመናት ነውሬን ሸፍኖ የደበቀ ሐር ነው ቀሚሴ። ከጸጸቷ እልፍኝ እስክትመጣ ድረስ መልስ የላትም ነበር ሐዘንተኛ ነፍሴ። በንዑድ ጠረን ስር የሸሸጉት ቁስል ያስታመሙት ሐዘን ከብልጭልጭ ሕይወት ቢያዳድፍ ልቡና ገላ ነው ሚመዘን። በውበት አባብሎ ሁሌ ባንድ ግብር ህሊናን ማናዘዝ የማይመረምሩት የሩቅ ደዌ ሐሳብ የንባ ቁስል መዘዝ። የሳቂን ወዛይቶ መንገደኛ ሁሉ ደህና ናት እያለ በሬን ዘጋግቼ ልቤን ያሸሸው ቀን ማን ይታለች አለ። ደም ግባቴን አይቶ በመልካም ጠረኔ የወደቀው አዳም በጸጸቴ ወራት የሚያባብለኝን አንዲት ጥርኝ ውሃ ለእንባ ያልቀዳም። መልክ አበባ ሆኖ ዓለም ሲያረጋግፍ ውበት እየቸረ ከስሜቴ ማግስት ከበረደ ጸሎት ጸጸት እየቀረ ልቤን አስመክቶ ከምንዝር ጌጥ ጋራ የሚያፈቃቅረኝ ከበደሉት በላይ ከኃጢአት መካከል ምን ነበር የቀረኝ? በዘርፋፋ ቀሚስ ከደመቀ ገጼ መርከሴ የነጣ ካዳፋዬ ብዛት ቢከብደኝ እኮ ነው ሰው የመሆን እድል ሴት የመሆን ዕጣ። በአንድ የቀን ጎዶሎ ከሚያረክሰው ጎጆ ልቤ መሸፈቱ በዝልፍልፍ አቅሜ በስጋዬ ዝለት የደካከመብኝ የነፍሴ ሽንፈቱ። ስቄ ተኳኩዬ በብርጭቆ ገላ ያነቅኩት እውነቴ ሰርኪያሽ ሞነሞንኩት በመንገድ ሚፈታ ስስ ነው መቀነቴ። ያዳም ልብ አጥምዶ ጠላልፎ የሚጥል ውበቴ ብክነቱ ሴትነት ያልገባው ተብለጭላጭ ስሜቴ ሲጣል በየሌቱ። የዘመን እድፈቴን ካልጋዬ ግርጌ ስር አፍኜ ያኖርኩት በዘለላ ጸጉር መንጻት እንደሚቻል በግርህ ነው ያወቅኩት። ደገኛ ልቡናህ የአልባስጥሮስ ውዴን በፍቅር አሻቶ እየመረመረ
ኃጢአት አወዛዝቶ ተስፋ የመከነበት ታሪኬን ቀየረ። ባመንዝራ አካሌ በሰው የተጠላው በሴት የተናቅኩኝ ለድፍድፋም መልኬ በስጋዬ ጫማ ነፍሴን የረገጥኩኝ መርቀህ ልትሰራ ይሁን ባልከው መቅደስ ባከበርከው ገላ አኩኩሉ እያልኩኝ ምዘባበትበት ባለም እፉ ገላ ያንተ ልጅ ማርያም በናቁኝ መካከል ለክብሬ መረጥከኝ በሕይወት ወንጌል ስር ፍቅር ምን እንደሆን ምረህ ያስተማርከኝ የኔ አምላክ ክርስቶስ የቁስሌን ስንጥቃት በሽተኛው ልቤን ማከም ያልደከመ መጥፋቴን አስቦ ውስጥህ ሲያለቅስብኝ እንባዬ ቀደመ። ብርቱ ከሳሾቼን እየሞገትካቸው ብዙ የሻተች ነፍስ ብለህ የጠራኸኝ ከብናኝ ተስፋ ላይ ሕይወት አበጅተህ ከጎበዞች እኩል በአዲስ የሰራኸኝ ከጸጸት ጥላ ስር ሰው የመሆን አቅሜን በንባዬ ለክተህ የሽቶዬን መባ ሰባራ መንፈሴን ልቤን ተመልክተህ ከዘመን ነውሬ ጋር በእግርህ ስር እንባዬ ያሰነባበትከኝ ለመንግሥትህ እርሻ በሚያሳፍር ግብሬ እንደምን መረጥከኝ። ያንተ ልጅ ማርያም መርከስ ግብሬ ሆኖ ከንጹሃን እኩል ካይንህ የተገኘው ከሰው ያጣሁትን የሚያሳርፍ እቅፍ ከእግርህ ስር አገኘው።